ስለ ሀጫሉ ሁንዴሳ ያልተሰሙ አምስት አስገራሚ እውነታዎች። ሰላም ጤናና ፍቅር ይድረሳችሁ ውድ ቤተሰቦቻችን። ዛሬ ልዩ ቪዲዮ አዘጋጅተናልላችኋል። ስለ አርቲስት ሀጫሉ ሁንዴሳና ሪከርዶችን ስለሰበረው አልበሙ እንዲሁም ከአልበሙና ከህልፈቱ ጋር ተያይዞ ከብዙዎች ስለተደበቁ ምስጢሮች እናስመለክታችኋለን። በዚህም ከአምስት ወደ አንድ የምንነግራችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ። ለቻናሉ አዲስ ከሆናችሁ የሀበሻ ምርጥ አምስት ምርጡ ተመርጦ የሚቀርብበት ምርጥ ቻናል ነውና ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህ የሀበሻ ምርጥ አምስት ነው። አምስተኛ ሀጫሉ ሁንዴሳ ማን ነው? ሀጫሉ ሁንዴሳ ተወልዶ ያደገው ከአዲስ አበባ በስተምዕራብ 100 ኪሎ ሜትሮች ርቃ በምትገኘው አምቦ ከተማ ውስጥ ነው። እናቱ ወይዘሮ ጉደቱ ሆራ ሀጫሉ ከልጅነቱ ታሪክን መስማትና የመንገረን ዝንባሌን ችሎታን ጠንቅቃ ተረድተውት ስለነበር ከመጀመሪያው አንስቶ ያበረታቱት እንደነበር በተደጋጋሚ ሀጫሉ ያስታውሳል። አባቱ አቶ ሁንዴሳ ቦንሳ ደግሞ ልጃቸው ሀጫሉ በትምህርቱ አለም ገፍቶ ዶክተር ወይም ዩኒቨርሲቲ መምህር እንዲሆንላቸው ከፍተኛ ፍላጎት ነበራቸው። ሀጫሉ ግን ገና ከልጅነቱ ጀምሮ በፍቅሯ ለወደቀላት ሙዚቃ ነበር መላው ትኩረቱ። በአስራዎቹ እድሜ ላይ ያለ እንኳን የበርካቶችን ስሜት የሚኮረኩር ሙዚቃዎችን ይጫወት ነበር። በአጭር ጊዜም በኦሮምኛ ተናጋሪው ህዝብ ዘንድ ብቻ ሳይሆን በመላው ሀገሪቱ ተወዳጅ የሆነለት ሳኚ ሞቲ የተሰኘውን አልበሙ አቀረበ። የዚህ የሙዚቃ ስብስብ አብዛኛዎቹ ግጥሞችና ዜማዎች ሀጫሉ በእስር ላይ ያለ የሰራቸው እንደነበሩ ይነገራል። በወቅቱ በሃያዎቹ መጀመሪያ እድሜ ክልል ውስጥ የነበረው ሀጫሉም በዚህ አልበሙ፣ በተለይ ደግሞ የአልበሙ መጠሪያ በነበረው ሙዚቃው ቋንቋውን በማይችሉ ሰዎች ዘንድም ታዋቂነትን ለማትረፍ ችሎ ነበር። ከጥቂት ዓመት በኋላም ወደ አሜሪካ የሙዚቃ ስራዎቹን ለማቅረብ በሄደበት ጊዜ ሁለተኛውና ዋኤ ኬንጋ ወይም የኛ ነገር የሚል ትርጉም ያለውን አልበሙን ለቀቀ። በወቅቱ አልበሙ አማዞን ላይ በከፍተኛ ሁኔታ በመሸጥ ከፍተኛ ትኩረትን አግኝቶ የነበር ሲሆን የሀጫሉ ተወዳጅነትም የበለጠ እየተጠናከረ መጣ። ሀጫሉ እንደሚለው ሙዚቃ ለኔ ህይወቴ ነው፣ በውስጤ ነው ያለው። የህዝቤን ያናኗር ዘዬ የማሳውቅበት፣ የሆዴን የምገልጽበት ነው። ሙዚቃ ሁሉ ነገሬ ነው፣ ዘመድም ጠላትም ያፈራሁበት። ሀጫሉ ተወዳጅ የሆነ የኦሮሞ የሙዚቃ ስልቶችን ከዘመናዊ ሙዚቃ ጋር በማጣመር በሚያቀርባቸው ስራዎቹ ብዙዎችን ጆሮና ቀልብ ለመማረክ አስችሎታል። አራተኛ የኪያና የእርሱ አስደናቂ ፍቅር። ገና ሰውነት ሳይጸና፣ ገና አካል ሳይጎረምስ፣ ልብ ግን ጎልብቶ በአይን ጉልህ ሚና ኪያንና ሀጫሉን አተያያቸው። ከሰባተኛ ክፍል ወድቆ እናቱ ክንድ ላይ የሚያለቅሰው ሀጫሉና ስድስተኛ ክፍልን ለመመዝገብ ወደ አምቦ ለመጀመሪያ ጊዜ የመጣችው ፋንቱ ያቺ ቅስፈት ረቂቅ ቅስፈት ሆነቻቸው። ፋንቱ ዞር ብሎ እንኳን ካላያት ታዳጊው ሀጫሉ ጋር በፍቅር ወደቀች። ምዝገባውን ጨርሳ ወደ ትውልድ ከተማዋ ለዝግጅት አቀናች። የሀጫሉ አሳዛኝ ገጽታና የሲቃ ድምጽ ግን ተከትሏት ነበር። ወራት አልፈው እስከምትገናኝ ጊዜ ጓጓች። ሐምሌና ነሐሴ ያልፈው መስከረም ሲመጣ ፋንቱ ወደ አምቦ ተመለሰች። ለትምህርት ቤት ቅርብ በሆነ የዘመዶቿ መኖሪያ ቤት ውስጥ በማረፍ ትምህርቷን ጀመረች። ከቤታቸው በታች የሚኖረውን ሀጫሉን በየቀኑ ለትምህርት ሲመላለስ ለማየት ምቹ እድል ሆነላት። አልፎ አልፎ ወደ ትምህርት ቤት ለማቅናት በበራቸው በኩል ሲያልፎም ብላ ትታየዋለች። እርሱም ቃላት ይጥልባታል። የተናደደች መስላ የስድብ ናዳ ታወርድበታለች። ነገር ግን ቤቷ ገብታ ለምን ሰደብኩት ስትል ታለቅሳለች። እንዲህ እንዲያ ያለ ፍቅራቸው እንደገና የዘላለም ጥንዶች ለመሆን በቁ። በመጀመሪያ አልበሙ ላይ ኦልማንኬ ወይም ያንቺ ውለታ ብሎ የዘፈነላት ባለቤቱ ፋንቱ በአዲስ አልበም ላይ ሀደ ወቢ ወይም የወቢ እናት በሚልም ምስጋናውን አቅርቦላታል። ወቢ የሚለው የኦሮምኛ ቃል ዋስ የሚል ትርጉም ያለው ሲሆን የመጀመሪያ ልጁም መጠሪያ ነው። በዚህም ሙዚቃውን ልጁን በጸጋ እንደሰጠችውና እንዲሁም ዋስ እንደሆነችው በድርብ ትርጉም አካቶታል። ከዚህም በተጨማሪ የህይወቴ ምሰሶ መሰረቴ ነሽ ይላል። ሀጫሉና ፋንቱ ወይም በሀጫሉ አጠራር ኪያ በፍቅር ከኖሩበት ቤተሰብ ሶስት ልጆችን አፍርተዋል። ሶስተኛ የሀጫሉ ሞት ተከትሎ ማን ማን አለ?
አጫሉ ሁንዴሳ ባሳለፍነው አመት ሰኔ 22 2012 ዓመተ ምህረት አዲስ አበባ ውስጥ በተፈጸመበት ጥቃት ህይወቱ አልፏል። ታዲያ የዝነኛውን ሞት ተከትሎ በርካታ ዝነኞችና ፖለቲከኞች የተሰማቸውን ስሜት አጋርተዋል። ከነዚህ መካከል ጥቂቶቹን እንመልከት። ጠቅላይ ሚኒስትር አብይ አህመድ በድምጻዊ ሞት የተሰማቸውን ሀዘን ውድ ህይወት አጥተናል በማለት የዚህ ድንቅና ንጽብራቂ ወጣት አርቲስት ሀጫሉ ሁንዴሳ ህይወት መቀጠፍ ከተሰማ ጀምሮ በከባድ ሀዘን ውስጥ ለምንገኝ ሁሉ መጽናናትን እመኛለሁም በማለት ሀዘናቸውን ገልጸዋል። በወቅቱ የፌደራል ጠቅላይ አቃቤ ህግ የነበሩት ወይዘሮ አዳነች አቤቤ በድምጻዊ ግድያ ከባድ ሀዘን እንደተሰማቸው ገልጸው ሀጫሉን የገደለው ማንም ይሁን ማን ከህግ ማምለጥ አይችልም ብለዋል። ጠቅላይ አቃቤ ህግ ጨምረውም በዚህ እኩይና አስነዋሪ ተግባር የተሳተፉ በህግ ዋጋቸውን ያገኛሉ ሲሉ ተናግረዋል። በወቅቱ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ መራር ሀዘን ካሉ በኋላ በኦሮምኛ ውስጤ ነው ያለቀሰው ልቤኔ ደግሞ በማለት ሀዘናቸውን ገልጸዋል። ሁለተኛ የአርቲስት አጫሉ ሪካርዶችን የሰበረው አዲስ አልበም። በባለፈው አመት የተገደለው ሙዚቀኛ አጫሉ ሁንዴሳ በኢንተርኔት ሙዚቃን በሚሸጠው አይቲዩንስ 100 አልበሞች ውስጥ በዓለም አቀፍ ሽያጭ ሰንጠረዥ 3ኛ ደረጃን ባሳለፍነው ወር ይዞ ነበር። የአይቲዩንስ የዓለም ሙዚቃ ሰንጠረዥ ወይም ወርልድ ቻርት በየሰዓቱ የሚቀያየር ሲሆን ሊቀንስ ወይም ሊጨምር ይችላል። በዚህም መሰረት በዛሬው ዕለት የአጫሉ አልበም በዓለም አቀፍ ሽያጭ ሰንጠረዥ በ12ኛ ደረጃ መቀመጡን ከድረገጹ ባገኘነው መረጃ መረዳት ተችሏል። እንዲሁም አልበሙ በምርጥ 40 የአሜሪካ የፖፕ ሙዚቃ ዘርፍ የአይቲዩንስ የሽያጭ 1ኛ ደረጃ መቆጣጠሩን ተረጋግጧል። ሰኔ 22 2013 ዓ.ም ምረት የወጣው ይህ አልበም ማል ማሊሳ የሚል ስያሜ የተሰጠው ሲሆን ትርጉሙም መፍትሄው ምንድነው የሚል ነው። ማል ማሊሶ 14 ዘፈኖችን የያዘ አልበም ሲሆን የሙዚቀኛው ባለቤት ወይዘሮ ፋንቱ ደምሶ ከቢቢሲ ጋር በነበራቸው ቆይታ ህይወቱ ከማለፉ በፊት የሰራቸው መሆኑን ገልጸዋል። በዚህ አልበም ላይ አራቱ ከዚህ ቀደም ከሰራቸው ሁለት አልበሞች ተሻሽለው የተሰሩ ሲሆን 10 አዳዲስ ሙዚቃዎች ተካተውበታል። ከአዳዲሶቹ ሙዚቃዎች ውስጥ የተወሰኑት ያልተጠናቀቁም እንደነበር የተገለጸ ሲሆን አጫሉ ከሞተ ከአምስት ወራት በኋላ ቤተሰቦቹና ጓደኞቹ ተገናኝተው ስራዎቹን በማሰባሰብ አልበም እንዲሆን ተደርጓል። በዚህ አልበም ውስጥ የተካተቱት ዘፈኖች ግጥም ይዘት የፍቅር ዘፈኖችን ጨምሮ በርካታ ጉዳዮችን ይዳስሳል። የአልበሙ መጠሪያ የሆነው ማልማሊሳ ባለፉት 100 ዓመታት የኦሮሞ ህዝብ ያሳለፈውን ታሪክ፣ ትግል፣ መስዋዕትነት የሚዳስስ ሲሆን በአሁኑም ወቅት መቀጠሉ መፍትሄው ምንድነው የሚል ጥያቄ እንዳጫረበት በሙዚቃው መልእክቱን አስተላልፏል። በዚህ ዘፈን ላይ በርካቶች ሞተው ታግለው ህዝብ ከጭቆና ሊላቀቅ ያለመቻሉን ጠቅሶ መቋጫ የሌለውን ነገር እንዴት ሊሆን ቻለ በማለት ይጠይቃል። ነገር ግን በሚሊኒየም አዳራሽ ላይ አንድ በአንድ ወቅት አቅርቦት የነበረውን ቀረርቶም በዚህ ሙዚቃ ላይ በመካተት ወጣቱ የህዝብ ተስፋ አንተ ስለሆንክ ትግሉ መቀጠል አለበት ይላል። ይህንን አልበም የሰሙ ሰዎች አስተያየት እንዲሰጡት በዚህ አልበም የፍቅርን ዘፈን ጨምሮ ነጻነት፣ ትግልና በርካታ ጉዳዮችን ያካተተ ሲሆን ወላጅ አልባ ህጻናትንም አስታውሷል። በዚህም የአልበም ስራው ላይ በርካታ ሙዚቀኞች የተሳተፉ ሲሆን 9ኙን በማቀናበር በርካታ የኦሮምኛ ሙዚቃዎችን የሚያቀናብረው ዳዊት ታደሰ ተሳትፎበታል። ከሱም በተጨማሪ ከሙዚቃሳ ዲንቄሳ ደበላ አብርሃም ኪዳኔ በአቀናባሪነት የተሳተፈ ሲሆን 14ቱንም ሙዚቃዎች ሚክስ እና ማስተር ያደረገው አበጋዝ ክብረ ወርቅ ሽዮታ ነው። አንደኛ አዲስ አልበምና የተጋረጠበት ስጋት። የአጫሉ ሁንዴሳ ማል ማሊሳ አልበም በአይቲዩንስ ወርልድ ቻርት ላይ 3ኛ ከመሆኑን ባሻገር በሀገር ውስጥ የኢንተርኔት መሸጫ በሆነው አውታር ላይ በአንደኛ ደረጃ እየተሸጠ ይገኛል። ማል ማሊሳ አልበም በሲዲ ደረጃ 300,000 ኮፒ ታትሞ በሁሉም የሀገሪቱ ክፍሎች ተሰራጭቷል። የአልበሙ የሽያጭ አስተባባሪ አቶ አመንሲሳ ይፋ ለአል አይን አማርኛ እንደተናገሩት አልበሙ በሲዲ እንዲሁም በተለያዩ የኢንተርኔት ሙዚቃ ማሻሻጫ ድረገጾች አማካኝነት ለገበያ ቀርቧል። ማል ማሊሳ አልበም በአይቲዩንስ በሀገራት ባለው ሽያጭ ያለው ደረጃ ሲታይም በአውስትራሊያ፣ በካናዳ እና በተባበሩት አረብ ኤምሬቶች አንደኛ ደረጃ ላይ ተቀምጧል። በአሜሪካ በ2ኛ ደረጃ ላይ፣ በብሪቴን 9ኛ ደረጃ ላይ እንዲሁም በበርካታ ሀገራት እስከ 10 ባሉ ደረጃዎች ላይ መቀመጥ መቻሉን መረጃዎች ይጠቁማሉ።
ከዚህም ውስጥ በዝነኛው ስም በተከፈተው ኢፋዩ የዩቲዩብ ቻናል ይጣቀሳል። የዝነኛውን ስራ እየቀረበ ይገኛል። ታዲያ ከሰሞኑ ባገኘነው መረጃ በሰው ልፋት መክበርን የሚፈልጉ ጥቂት የማይባሉ ግለሰቦች ይህንን ስራ ህጋዊ ባልሆነ መልኩ በከፍተኛው ሁኔታ ያሰራጩት ይገኛል። በተጨማሪም አልበሙን በሲዲ ለመሸጥ ከተወሰነው የገንዘብ መጠን ላይ አላስፈላጊ ጭማሬ በማድረግ ስራ ተጠምደዋል። የሚመለከተው አካል ጉዳዩን በአጽንኦት እንዲይዘው ታማኝ ምንጮች ዘግቧል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን በየጊዜው እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርስት ካለ በኮሜንት መጻፍ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች ጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።